ሰላም ሰላም የኢትዮ ኦንላይን ቤተሰቦች እንዴት ናችሁልኝ? አቫኮይ ላይ አዳዲስ መረጃዎች አሉ። ቴሌግራም ቻናላችን ላይ ወደ አሁኑ እያሳወቅኳችሁ ነው። ቴሌግራም ቻናላችንን ያልተቀላቀላችሁ ካላችሁ መጀመሪያ ኮሜንት ላይ የምታገኙትን ሊንክ ነክታችሁ መቀላቀል ትችላላችሁ። አዲስ ነገር አለ፣ ስለሱ የምናይ ይሆናል ማለት ነው። ዛሬ እንደ ሌሎቹ ቦቶች ታፕ ማድረጊያውን አፕግሬድ ማድረግ ስለማትችሉ እዚህ ላይ 7500 ጊዜ ስልካችሁን እየነካችሁ በየቀኑ ታፕታፕ እያደረጋችሁ ነበር ፖይንቶችን የምንሰበስበው። አሁን ግን አዲስ ነገር ተጨምሯል ማለት ነው። እሱ ምንድን ነው? እዚህ ጋር በጎን በኩል የምታዩት የማይኒንግ ነገር ምልክት አለች። አሁን ምልክት የማደርግላችሁ እሷን አንዴ ትነኳታላችሁ። እሷን አንድ ጊዜ ስትነኳት ጓደኞቼ እራሱ ታፕታፕ ማድረግ ይጀምርላችኋል ማለት ነው። ይህ ነገር እስከ ጁን አንድ ድረስ ነው የሚቆየው። እሷን አንዴ ትነካላችሁ ገብታችሁ፣ ከዛ 7500 ፖይንቱን ሙሉውን እራሱ ይሰራላችኋል። አሁን እንደምታዩት ታፕ ያደርጋል ራሱ ሁሉንም። እንደምታዩት ፖይንቱ እየቀነሰ ነው። ስለዚህ እናንተ አንድ ጊዜ ብቻ ነክታችሁ 7500 ፖይንቱን ወደ አካውንታችሁ ማስገባት ትችላላችሁ ማለት ነው። በቀላሉ በዚህ መልኩ እስከ ጁን አንድ ድረስ ፖይንቶችን መሰብሰብ የምትችሉበት አንድ አሪፍ አማራጭ ነው ይዘውልን የመጡት ማለት ነው። ተጠቀሙበት። ስለዚህ ጓደኞቼ ታፕታፕ ማድረግ አይጠበቅም ከእናንተ። አንድ ጊዜ እየገባችሁ ብቻ ይችን አንድ ጊዜ መንካት ነው። አሁን ምልክት ያደረግኩባትን አንድ ጊዜ ስትነኳት ራሱ ታፕታፕ ያደርግና ሙሉን ይጨርስላችኋል ማለት ነው። ታፕታፕ እያደረጋችሁ ቀኑ ሙሉ መጠቅጠቅ አይጠበቅባችሁም። ስለዚህ እስከ ጁን አንድ ድረስ ላሉት 7 ቀናት በየቀኑ እየገባችሁ 7500 ፖይንቱን በዚህ መልኩ መውሰድ ትችላላችሁ ማለት ነው። እንዴት ይሸጣል ምናምን እያላችሁ ከዚህ በፊት ቪዲዮ በጣም በተደጋጋሚ ልሰራ ሞክሬ ስላልተመቻቸልኝ ነው። ማርኬት የሚለው ላይ ገብታችሁ ለመሸጥ ቀላል ነው። በ400 ሺህ ነበር መጀመሪያ ላይ ቪዲዮ እንደሰራሁላችሁ አካባቢ 400 ሺህ ነበር ወደ 1 ግራም የምንቀይረው። አሁን 800 ሺህ አድርገውታል። እዚች ላይ ፕሮፋይል ላይ ገብታችሁ ወደታችሁ ወረድ ታደረጉና ይህን ስነኩት እዚህ መልኩ ይመጣላችኋል። እንደምታዩት አሁን 800 ሺህ ነው ወደ 1 መቀየር የምችሉት ማለት ነው። ስለዚህ አሁን እዚህ ጋር 2 አድርጌ ይህንን ብነካው ወደ 2 ግራም ይቀይርልኛል ማለት ነው። እነሱ ግን አሁን ሊስት ሲደረግ 1000 ፖይንት ወይም ደግሞ እዚህ ጋር የሰራችሁት 1000 ወደ 1 ቶክን ይቀየራል ነው ሲሉ የነበረው እና እንደዛ ከሆነ 400 ሺህ ምናምን መድረስ አይጠበቅባችሁም። የሰራችሁትን ያህል ቶክን ታገኛላችሁ ማለት ነው። ስለዚህ ጊዜ ያላችሁ አሁንም በቀን 7500 ከሰራችሁ ሰባቷን ቀን ራሱ ብትሰሩ የሆነ አማውንት ያህል ማግኘት ትችላላችሁ ማለት ነው። ለመሸጥ አሁን ያላችሁ መሸጥ ከፈለጋችሁ ማርኬት የሚለው ላይ ትሄዳላችሁ። አሁን ዋጋው ጨምሯል። እኔ እንደምታዩት በ$10 ነበር የሸጥኩት። በጣም ብዙ ጊዜ ጠብቄ አላዋጣ ሲለኝ በ10 ሸጥኩት። 50 ሞክሬ ያለው የሞከርኩትን አሳያችኋለሁ። እዚህ ማርኬት የሚለው ላይ እንሄድና ማርኬት የሚለው ላይ ስገቡ በዚህ መልኩ ይመጣላችኋል። ሴል ትሉታላችሁ። ሴል ላይ ስትሄዱ እንደዚህ ይመጣላችኋል። መሸጥ የምትፈልጉትን አማውንት እዚህ ጋር ታስገባላችሁ፣ 20ም ሆነ 30። ከዛ ሴል ትሉታላችሁ ማለት ነው። እኔ ልሸጥ ስለ አካባቢ ግን ላሳያችሁ። እዚህ ጋር ወደታችሁ ወረድ እናድርገውና እንደምታዩት እዚህ ጋር እነዚህ የሞከርኳቸው ናቸው። 50 አድርጌ ሞክሬ ያለው 30 20 15 12 እያደረግኩ ሞክሬ እምቢ ሲሉኝ በ10 ሽጬው ነበር እኔ። አሁን ትንሽ ብጠብቅ አሁን ዋጋው በጣም ጨምሯል። ሚኒመሙ 10 ነበር የዛን ጊዜ። አሁን ግን ሴል ላይ ብትሄዱ እዚህ ጋር ባይ የሚለውን ብትነኩ ሁሉም ሰው እየሸጠ ያለው አሁን ሚኒመም የመጨረሻው 19 ዩኤስዲቲ ነው አሁን እየተሸጠ ያለው ማለት ነው። ስለዚህ ዋጋው እየጨመረ ነው። አለመሸጥም ጥሩ ነው። ዋጋው እየጨመረ ነው ያለው ማለት ነው። ስለዚህ ቀስ ብላችሁ መሸጥ ትችላላችሁ። አሁን ሊስት ሲደረግም ተጨማሪ ከዚህም በላይ ዋጋው ሊጨምር ስለሚችል ኮንቨርት ባታደርጉት ብዬ እንደኔ ሀሳብ በኋላ ብልህን ምናምን እንዳትሉኝ እና ጓደኞቼ፣ እዚህ ላይ የሸጣችሁትን ደግሞ ዊዝድሮ ማድረግ ከፈለጋችሁ እዚህ ጋር እንደምታዩት 10 የሚላለ 10 ዩኤስዲቲ የሚላለ እሱን አንዴ ትነኩታላችሁ። ወይም ደግሞ ፕሮፋይላችሁ ላይ ትሄዱና እዚህ ጋር አክቲቭ ዩኤስዲቲ ባላንስ የሚለውን እንነከዋለን። ይህንን ስትነኩት አካውንታችሁ ላይ ያለውን ዩኤስዲቲ ያሳያችኋል ማለት ነው። በ10 የሸጥኩት ስላልኳቸው እዚህ ጋር 10 የሚለው ዊዝድሮ ማድረግ ከፈለጋችሁ ዊዝድሮ የሚለውን ትነኩታላችሁ። እሱን ስነኩት በዚህ መልኩ ይመጣላችኋል። ማክስ ካላችሁት እንደምታዩት ለማውጣት ሚኒመም $20 ነው የሚያስፈልጋችሁ ወይም 20 ዩኤስዲቲ። ስለዚህ ከ20 በታች ስለማያወጣላችሁ ስትሸጡ አሁንም ያላችሁ አሁን ባትሸጡ ታሪፍ ነው። አንድ ጊዜ ብቻ ወይም ደግሞ 400 ሺውን የቀየራችሁ ካላችሁ የእናንተ 2-3 ሊኖራችሁ ይችላል። ግን አሁን 800 ሺህ ደርሳችሁ በአንዴ መሸጥ ከፈለጋችሁ ከ20 ዶላር በታች ባትሸጡ ትላችኋለሁ። ምክንያቱም ከ20 ዶላር በታች ብትሸጡት ማውጣት አትችሉም፣ እዚሁ ነው የሚቀረው። ስለዚህ እንደዛ አድርጉ፣ ወይም ደግሞ ሳትቀይሩ ሊስት ሲደረግ ይሄ የሰራችሁትን ፖይንት 10 ሺም ካላችሁ 10 ፖይንት ማለት ነው 10 ቶክን ሊሰጣችሁ ይችላል ማለት ነው። እሱ አይታወቅም። ጁን አንድ ላይ እሱን አብረን የምናይ ይሆናል። የዛሬው ፕሮግራማችን ይሄንን ይመስላል። እንዲሁም እዚህ ጋር ፕሮፋይላችሁ ላይ ገብታችሁ ይሄንን ነገር ቬሪፋይ ማድረጋችሁ እንዳትረሱ። እንደ ሪኳየርመንት ሊያደርጉት ስለሚችሉ ቬሪፊኬሽን ስታተስ የሚለው ይሄ ቬሪፋይ መሆኑን እርግጠኛ ሁኑ ማለት ነው። የዛሬው ፕሮግራማችን ጓደኞች ይሄንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።